እሺ ሩብ ጉዳይ ነፍሴን ከነፍስሽ አጣምረሽ ዓለም ጥግ ላይ ያኖርሽው ነፍሴን ከነፍስሽ አጣምረሽ ዓለም ጥግ ላይ ያኖርሽው ሩብ ጉዳይ ሳምሺ ልጅ ጥበቡን ከየት ተማርሽው? እውነት ከንፈርሽ እጅግ ልዩ ነው። የሚንት ጠረን ታድሏል። ሰሞኑን የሳምሽው ጉንጭ አየር ማስገባት ጀምሯል። በሩብሽ እንዲህ የሆነው የጉንጭ የከንፈር ጥጉ በሙሉ ቢሆን ኖሮማ ልቤና ነፍሴ ተማክረው እኔን ጥለውኝ ባረጉ። እውነት ልካንስ የመሳም ጥበብ እጅግ ተራቋል። በሚንት ጠረን አስታኮ በሩብ ጉዳይ ልብ ይሰልባል። እኔ ምልሽ የሚሄድበት ጎዳና ጠረኑ በሚንት ናኘው። ንፋሱንም ልክ እንደኔ ሩብ ጉዳይ ሰበሹ ነው። እውነት የምጠጣው የእግዚአብሔር ውሃ ጣዕም መልኩ ተቀይሯል። ግድ የለሽም አትደብቂኝ ውሃውንም ስመሽዋል። ከሳሙስ ሳይቀር እንደዚህ ነው ለስለስ አርጎ ሸረፍ አርጎ መዓዛ ጠረን ደባልቆ በከንፈር አብሾ ልኮ እንዲህ ነችና ሩብ ጉዳይ ወፈፍ አረገኝ እኮ። እናልሽ ከሳምሽኝ በኋላ ለሩብ ጉዳይ እጅ ሰጠው። ሰዓቱ ሙሉ ሆኖ እንኳን ሩብ ጉዳይ ነው እላለሁ። ከመስታወቱ ፊት ቆሜ ከውስጡ እኔን እያየው መተት አርጋብኝ ይሆን እያልኩ ጠይቃለሁ። ሩብ ጉዳይ ሳምሹ ጉንጬን እዳብሳለሁ። የዳበስኩትን እጄን ሩብ ጉዳይ ስመዋለሁ። ወይ ጣጣዬ ወይ መከራ። ግዴለሽም ልለምንሽ፣ ግዴለሽም ተለመኝኝ። አንድ ያጣላል ወዳጄ ሆይ ሩብ ጉዳይ ደግመሽ ሳሚ።